የካፕቴን ማስረሻ ሰጥ ለመያዝ የተደረገው ኦፕሬሽን በድጋሚ ከሽፏል። ከዚህ ቀደምም ዘመነ ካሴ ለመክበብ የተደረገው የብልጽግና ከበባ እንደከሸፈ ሳተናው ሚዲያ ዘግቦ ነበር። በነፍሴ ሳር ምድር ብረት ለበስ ተሽከርካሪ ይዞ በሞርታርና ታንክ ከበባ ያደረገው የብልጽግና ተልኮ ፈጻሚ ሰራዊት በህዝብና በፋኖ ተመክቶ ደንግጦ ተመልሷል። የአማራ ኃይል የጦር ጀት አብራሪ የነበረውና በአሁኑ ጊዜ የአማራ ህዝባዊ ኃይል ምክትል ሰብሳቢ ሆነው ካፕቴን ማስረሻ ሰጤ የሸፈተ ልብን በወታደር ብዛት መማረክ አይቻልምም ብሏል። ህዝቡ ልቡ ብልጽግናን ጠልቶ ለፋኖ ሸፍቷል። የህዝብ ልብ ከሸፈተ ድሮንም ተተኮሰ ሚሳኤል መማረክ አይቻልምም ተብሏል። ብልጽግና ሰራዊቱን ወገን በወገኑ ላይ እንዲተኩስ በመላኩም ሰራዊቱን እንደ ባሪያ አስቆጠረው መሆኑም ተሰምቷል። በዚህ ምክንያት ወጣቱ መከላከያና ልዩ ኃይል ለመሆን ጉጉት አሳድሮ የነበረ ቢሆንም መከላከያ ወይም ልዩ ኃይል ህዝቡን መጠበቅ መቻል እንጂ የብልጽግናን ወንበር መጠበቅ ከሆነ በአፍንጫ ይውጣ የሚሉ ወጣቶችም ብዙዎች ናቸው። ጥበብ የራቀው የብልጽግና ወፋፊ አመራር የህዝቡን ዘላቂ ጥቅም በደመ ነፍሳዊ እርምጃው እያሳጣ ነው። በሞጣ ፋኖ ቤቱ ያሳደረ ለፋኖ ያከራየ እንደሚታሰር ተረጋግጧል። በዚህ ምክንያት ፋኖ ዱር ቤቴ ብሎ ወደ ጫካ መመሸግ ጀምሯል። ይህ ደግሞ ለወደፊት ሰላም አዎንታዊ ሚና የለውም። ብልጽግና በሁሉም የአማራ ክልል አካባቢዎች ኢንተርኔት ለመዝጋት ያሰበው እቅድ ከሸፈበት። ብልጽግና የፕሮፓጋንዳ ዘመቻ ተከፍቶብኛል፣ ማህበራዊ ሚዲያን መዝጋት አለብኝ ብሎ ነበር። ነገር ግን ማህበራዊ ሚዲያን ሳይዘጋ ገና የብልጽግና መንግስት አፋኝነቱ አሳስቦኛል ስትል አሜሪካ አስጠነቀቀች። ዓለም አቀፍ ተቋማትም የብልጽግናን አፋኝነት በግላጩ ሲያወግዙ ኢንተርኔት ባጠፋ የበለጠ ዘመቻው ይጧጧፋል በሚል ለጊዜው ኢንተርኔት ላለማጥፋት ብልጽግና መሩ መንግስት ወስኗል። ከሳምንት በፊት አፈነው በሌሊት እንደሆነ ሁሉ መረጃ እንዳይወጣ ሁሉንም ሚዲያ ለመዝጋት ታስቦ ነበር። ነገር ግን አንዳንድ ሹመኞች ውሳኔውን በሁለት ነገር ተቃውሞታል። የመጀመሪያው ኢንተርኔት ከዘጋ ቴሌ ይከስራል፣ በዚህ ወቅት ኪሳራውን ኢትዮጵያ መቋቋም አትችልም የሚለው የመጀመሪያው ሲሆን፣ በአዲስ ወደ ስራ የገባው የኬንያው ሳፋሪኮምም የቴሌኮም ተቋምም መንግስት ኢንተርኔት ከዘጋ ሊሸማቀቅ ይችላል የሚል ስጋት ተፈጠረ። ሌሎች ሹመኞች ደግሞ ህግ ማስከበር የህሉና ጉዳይ በመሆኑ ይዘጋ ብለው ነበር። ቆይቶ ግን የብልጽግና ኦፕሬሽን ህዝቡም ሳይቀበለው ዓለም አቀፍ ማህበረሰቡም ኢንተርኔት መዝጋት አዋጭ አይደለም ብለው እንዲወሰን ተገደደ። በመራዊ ኢንተርኔት መዘጋቱ ዘመነ ካሴን መጨበጥ አልተቻለም። በሞጣ፣ በወልዲያ፣ በባህር ዳር እሁድ ለተወሰነ ሰዓት ኢንተርኔት ቢዘጋም የብልጽግና ኦፕሬሽን አልተሳካም። ይሄን ሁሉ የተረዳው ብልጽግና ኢንተርኔት መዝጋት አዋጭ አይደለም ብሎ እንደወሰነ ሳተናው ሚዲያ አረጋግጧል። ጠቅላይ ሚኒስትር አብይ አህመድ ከአማራ ኃይሎች ጋር የገቡበት መሻከር አስጊ መሆኑን ብሉምበርግ ዘግቧል። እንደ ብሉምበርግ ዘገባ አብይ አህመድ ከአማራ ኃይሎች ጋር ሙሉ በሙሉ ተቃቅሯል። ይህ ደግሞ የአብይን ስልጣን የሚገዳደር ነውም ብለዋል። ጠቅላይ ሚኒስትሩ ከትግራይ ከኦሮሚያና ከአማራ ኃይሎች ጋር በተመሳሳይ ጊዜ ቅብሉነት አጥቷል። ይህም የብልጽግና መንግስት የበለጠ የሚፈረካክሰውና ለውድቀት የሚዳርገው አካል ነውም ብሎታል። የብልጽግና መንግስት የጉምዝ ታጣቂዎች ኦነግ ህወሓት ጦር የከፈቱበት ሲሆን በዚህ ሂደት የአማራ ኃይሎች ከአብይ ጎን ነበሩ ብሏል ብሉምበርግ። እንደ ብሉምበርግ ዘገባ ከዚህ በኋላ የአማራ ኃይሎችም በስርዓቱ ላይ የደፈጣ ውጊያ ሊጀምሩ ይችላሉ። ይህ ደግሞ የመንግስትን ህሉና የሚፈታተን ነውም ብለውታል። ብልጽግና የሁሉም የጋራ ጠላት ከሆነ በትግራይና በአማራ ኃይሎች መካከል አንጻራዊ መቀራረብ ሊፈጥርም ይችላል ሲል ትንታኔ አስቀምጧል። በአብይ አህመድ የሚመራው ብልጽግና በደመ ነፍስ የሚወሰን ነው፣ የሀገሪቷን ህሉና የሚፈታተነው ስለመሆኑም ብሉምበርግ አስነብቧል። ጥበበ
ዳኞች በሚሸለሙበት የለዛ አዋርድ ላይ የድምጻዊ ሮፍናን ስለ ሀገርና ስለ ሰከላ የዘፈነው ዘፈን ያመቱ ምርጥ ነጠላ ዘፈን ተባለ። ሰከላ አባይን ወለደች እናቴ ምንን በሚል ስንኞቹ የዘፈነው የሮፍናን ሙዚቃ ያመቱ ምርጥ ዜማ ተብሎ ተሸልሟል። ከዚህ ቀደምም የድምጻዊ አብርሃም እቴ አባይ የተሰኘው ነጠላ ዜማ ያመቱ ምርጥ ተብሎም ነበር። ያመቱ ምርጥ ድራማ ዘርፍ የዘጠነኛው ሽተዋናይ ሚሊዮን ብርሃኔ ተሸላሚ ሆኗል። ተዋናዩ ሚሊዮን ብርሃኔ ህዝብ ሲታሰር ሲታፈን በጦርነት ሲማቀቅ በኑሮ ውድነት ሲፈተን እስካሁን ድምጽ ባለመሆኑ አዝኛለሁም ብሏል። የጥበብ ሰዎች ለሀገራቸው ድምጽ እየሆኑ ይገኛሉ። ከሰሞኑ የተደረገውን አፈና የተቃወመው ዳኛው አለ በአዲስ አበባ እንደታፈነ እንደሆነ ሳተናው ሚዲያ አረጋግጧል። የጥበብ ባለሙያዎች ድምጻችን ለህዝባችን እናሰማለን ብለዋል። በለዛ ዋርድ የሽልማት ስነ ስርዓት ላይ ብላድሚር ፑቲን በአዲስ አበባ እየተከበረ ለሚገኘው የአፍሪካ ቀን እንኳን አደረሳችሁ አሉ። አፍሪካውያን ከቀኝ ግዛት ነጻ የወጡበት ቀንና የአፍሪካ ህብረት የተመሰረተበት ቀን በአዲስ አበባ እየተከበረ ነው። በዚህ በዓል ላይ በደብዳቤ የሩሲያው ፕሬዝዳንት ብላድሚር ፑቲን አፍሪካውያን ለነጻነት በዓላችሁ እንኳን አደረሳችሁም ብለዋል። ጭቆናን መሻትና ነጻነት የዛሬ ጥያቄ መሆን የለበትምም ብለዋል ፑቲን። ፑቲን ለአፍሪካ የነጻነት ቀን መልእክት ማስተላለፋቸውን ምዕራባውያን አልወደዱትም። አፍሪካን ቀኝ የገዙ እነ እንግሊዝ፣ ፈረንሳይ፣ ጀርመን የመሳሰሉ ምዕራባውያን በመሆናቸው ፑቲን አፍሪካውያንን የቀረበው ምዕራባውያንን ለማስጠላት ነው የሚል ትንታኔ እየወጡ ነው። ሩሲያ ቀኝ አልተገዛችም ቀኝም አትገዛም የሚሉት ፑቲን ግን ነጻነት አስፈላጊ ስለመሆኑ ብቻ ተናግረዋል። ሩሲያ በአፍሪካ እየተስፋፋች መምጣቷ በአፍሪካ አልተወደደችም። ሩሲያ በኤርትራ፣ በሊቢያና በማሊ፣ በሱዳን ዋንገር የተባሉትን ሰራዊቷን አሰማርታለች የሚል ጥርጣሬ ተንሰራፍቷል። ሩሲያና ደቡብ አፍሪካም የጋራ ማህበር አቋቁመው ወዳጅነታቸውን አጠናክረዋል። በሌላ በኩል ሩሲያ በዩክሬን የከፈተችው ዘመቻ ተጠናክሮ የቀጠለ ሲሆን ምዕራባውያንን በውስን ደቂቃ ሊያወድም የሚችል ኒኩለር ፑቲን እያንቀሳቀሰ ነው መባሉ በዓለም ላይ ድንጋጤ ፈጥሯል። የሩሲያ አጋር የሆነችው ሰሜን ኮሪያ 3 ባለስቲክ ተምዘግዛጊ ሚሳኤሎቹን ከሰሞኑ አስወንጭፋለች። ሩሲያና ቻይና የጦር ልምምድ ላይ ናቸው። አሜሪካ የሚተናኮሰኝን ሁሉ መክታለሁ ስትል ተደምጣለች። በአሁኑ ወቅት 2 ቢሊዮን የዓለም ህዝብ በጦርነት ቀጠና ውስጥ የገባ ሲሆን በጦርነት ምክንያት 100 ሚሊዮን ህዝብ ተፈናቅሏል። ቆይታችሁን ከሳተነው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በሌላ ዜና እስክንመለስ በያላችሁበት ሰላማችሁ ይዛ ቸር ያሰማን።